ክርስቶስን ከሙታን ያስነሳው ያው መንፈስ በእኛ ውስጥ አለ። ሃሌሉያ! ኢነሃሶቴ ካባሪ ሊማሶዳሲያ ኮቴ ባራ ጠልቄ መሄድ ፈልጋለ። እኔ እርጋታ ያንተ ክብር ነው። ላይ ላዩም መሄድ ይቅርብኝና ይስጠሚ ወቴ በልውና ይስጠሚ ወቴ በልውና መንፈስ ቅዱስ እጆቻችሁ ከፍ አድርጉና መንፈስ ቅዱስ ሙላይ ተቆጣጠረኝ ሌላ ህይወት አይኑሬ ሙላ ተጎታደረ ሌላ ሙላኝ ሙላይ ተጎታደረ ሌላ ህይወት አይኑረኝ ሙላይ ተጎታደረ ሌላ ሙላይ ተጎታደረ ሌላ ህይወት አይኑሬ ሙላይ ተጎታደረ ሌላ ህይወት አይኑሬ ሞላይ ተጎታደረ ሌላ ህይወት አይኑሬ ሞላይ ተጎታደረ ሌላ እርቄ መሄድ ፈልጋለሁ። እኔ እርጋታ ያንተ ክብር ነው። ላይ ላዩም መሄድ ይቅርብኝና ይስጠሚ ወቴ በልውና ይስጠሚ ወቴ በልውና ጠልቄ መሄድ ጠልቄ መሄድ ፈልጋለ። እኔ እርጋታ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠሚ ወቴ በልውና ይስጠሚ ወቴ በልውና መንፈስ ቅዱስ መንፈስ ቅዱስ ሞላይ ተቆጣጠረ ሌላ ህይወት አይኑሬ ሞላይ ተቆጣጠረ ሌላ ሞላይ ተቆጣጠረ ኢነሃሶቴ ኢነሃሱ ከሀባሃሊ ፈረበየ ሱካቴ ባህላባስ ማሱካባ የእግዚአብሔር መንፈስ የእግዚአብሔር መንፈስ የክብር መንፈስ ላይላ ዛዩ ውስጤ የሚነገ ትዘውን ውስጠትን በፍቅር ሚያንጓጓ ሶካቲ ቫሃኖ ሴፕራስ ኢቨዌዝዳንጂ ሃሌሉያ ብራሳ ኪያቶራ ባሃሊ ቬኔኮ ሴፕራቲ ካላባስ አሌማሃሶ ፕራሲካ ቶባራስ Thank you.
ውስጥ ያለው ሁሉ ደብሼ ፊት ደስታ ሰላምን ከልብስ ይልቅ ለብሼ ልቤ ከናፍቆት አንተ ከማለት አይቆጠብም አንተ ጋር መሆን ቢናፈቅ እንጂ አይጠጋ አንተ ጋር መሆን ቢናፈቅ እንጂ አንድ ሰው ኢየሱስ ማለት የሚችል ሰው ቀኝ እጁን ከፍ ያድርግና ኢየሱስ ልቤ አንተናደ አጠገቤ ሆነ እተራፈቀ ጉዳይ ኢዳሱ ካቲማራ አንተናደ ከነገረ ከነገረ ሆነ እተራፈቀ